ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ እስከ ፍጻሜው አብራችሁኝ ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታደምጣቸው መረጃዎች መካከል በተለይም ደግሞ የህዳሴ ግድቡን በሚመለከት ከወደ ግብጽ ፈጽሞ ያልተጠበቀ ነገር ተሰምቷል ይሄንንም የማስደምጣችሁ መረጃ ይሆናል በሌላ በኩል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኤርትራ በመጓዝ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ተገናኝቷል ለመሆኑ ለምንድን ነው የተገናኙት ጉዟቸው በትናንትና ሁለት ነው ለሁለት ቀናት በዚያው እንደሚቆዩ ተሰምቷል ለምንድን ነው የተጓዙት የጉዞውን አላማና ጉዳይ እንዲሁ ከተለያዩ ምንጮች የተገኙ መረጃዎችን የማጋራችሁናል ኤርትራ ቅሬታ ገብቶኛል ብላለች ኤርትራ ያሰማችሁን ቅሬታም የምታደምጡት ሌላኛው እዚህ ሰዓት የመረጃ ጊዜ አንዱ ክፍል ነው በሌላ በኩል ደግሞ ክብራን አድማጮች በኦሮሚያ ክልል ከፍተኛ የሆነ የሰባዊ መብት ጥሰት እየተፈጸመ ነው በተለይም ደግሞ እስረኞችም ፍርድ ቤት ነፃናቸው ብሎ ከለቀቃቸው በኋላ በእስር ይቆያሉ በሚል በተደጋ ጋጋሚ ሲወቀስ ነበር በዚህም የኦሮሚያ ክልል ምላሽ ሰጥቷል የኦሮሚያ ክልል የሰጠውን ምላሽም እንዲሁ የማስደምጣችሁ ሌላኛው ጉዳይ ነው እንዲሁ ጎረቤት ሀገር ኬንያም ብቅ ብለን ከወደ ኬንያ የተሰማውን መረጃ የማስደምጣችሁ ይሆናል የኬንያ አየር መንገድ ከፍተኛ አደጋ ውስጥ ገብቻለሁ ብሏል በጉዳዩ ዙሪያ ዝርዝርና ተጨማሪ መረጃዎችን ታደምጣላችሁ እስከ ፍጻሜው ቆይታችሁ ዝርዝሩን እንድታደምጡ እንዲሁም የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋበዝኳችሁ ወደ ዝርዝር መረጃው አለፍኩኝ አብራችሁኝ ቆዩ በቀደሚያም ኢትዮጵያ ክላውድ ሲዲንግ የተሰኘ ቴክኖሎጂን በመጠቀም የህዳሴው ግድቡን አካባቢ በዳመና እንዲሸፈን በማድረግ ከሳተላይት የምመለከተውን ግድቡን እንዳልመለከተው አድርጋኛለች ስትል ግብጽ አቤቱታዋን አሰማች። የግብጽ ሚዲያ የሆነው ኢጂፕት ሎካል ኒውስ በትዊተር ገጹ ባሰፈረው በዚህ አቤቱታ ላይ ኢትዮጵያ የህዳሴው ግድብ ሰማይን በዳመና እንዲሸፈን በማድረግ ከሳተላይት የሚገኙ ምስሎች እንዳይታዩ እያደረገች ነው ያለ ሲሆን በግድቡ ላይም የሚታየው ይህ ደመና በአካባቢው ካሉት አካባቢዎች በተለየ ከባድና አካባቢውንም የሸፈነ ደመና ነው በዚህም ከሳተላይት ላይ ግድቡን ለማየት አስቸጋሪ ሆኖብኛል ማለቷን ግብጽ ይህ ኢጂፕት ሎካል ኒውስ የተሰኘው ሚዲያ ዘግቧል መረጃው በተለይም ከትናንት በስቲያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት ለቀረቡላቸው ጥያቄ ምላሽ በሰጡበት ወቅት በሰሜኑ የሀገራችን ክፍል በዚሁ ቴክኖሎጂ አርቲፊሻል የሆነ ዝናብ እንዲዘንብ ማድረግ ችለናል ብለው የሰጡትን መግለጫ ተከትሎ የወጣ ሲሆን ይህንን ቴክኖሎጂ በተለየ አተገባበር ልህቀትና ከፍተኛ ለውጥ በማምጣትም ውጤታማ ከሆነችው ከተባበሩት አረብ ኤምሬትስ ጋር በጥምረት እየተከናወነ እንደሆነ መገለጹ ይታወቃል። ይሁንና በአርቲፊሻል መንገድ ዝናብ እንዲዘንብና ደመናም እንዲከማች የተደረገው አንድም ከሳተላይት የሚገኙ ምስሎችን ለመከላከል ሲሆን በሌላ በኩል ደግሞ ግድቡን በድብቅ ለመምላት የሚያስፈልገውን የዝናብ መጠንም እንዲጨምር ለማድረግ ነው ያለው ይሄው ዘገባ ጉዳዩን በሚመለከት ከኢትዮጵያም ሆነ ከግብጽ ባለስልጣናት እንዲሁም ከሱዳን ባለስልጣናት እስካሁን ያገኘው አስተያየት እንደሌለ ዘግቧል ጠቅላይ ሚኒስትሩ የተናገሩት ክላውድ ሲዲንግ ወይም በተፈጥሮ የተቋጠረውን ደመና የአዮዲን ንጥረት ነገር ከበላዩ በመርጨት እንዲዘንብና ተመልሶ ደመና ሲሆንም በሚፈለገው መጠን ማዝነብ መቻል ሲሆን ቴክኖሎጂውን በበረሃማ ሀገራት ውጤታማ መሆን እንደቻለ ሁሉ ከፍተኛ የደመና ክምችት ባለባቸው አካባቢዎችም እንዲተገበር በማድረግ የአየር ንብረት ችግሩን መቅረፍ እንደሚቻል ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም በሰጡት መግለጫ መግለጻቸው አይዘነጋም በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የአስመራ ጉብኝት ለማድረግ ወደ ኤርትራ መጓዛቸውን በትናንትናው ዕለት በነበረኝ ሰበር መረጃ ወደ እናንተ ማድረሴ አይዘነጋም። ከዚህ ጋር በተያያዘ ሰሞነኛ ጉዟቸውና የዲፕሎማቱ ሙክክርም ምን ሊሆን እንደሚችል ዲፕሎማቶች እየገለጹ ይገኛሉ። ከዚህም ባሻገር ኤርትራ ቅሬታዋን መግለጿ ተሰምቷል። የኤርትራ ሰራዊት በትግራይ ክልል መገኘቱን ለመጀመሪያ ጊዜ በህዝብ ተወካዮች ምክር ቤት ፊት ለፊት ያመኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግሩን ካደረጉ ከሁለት ቀናት በኋላ ለስራ ጉብኝት ለማድረግ አስመራ መግባታቸውን የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በማህበራዊ ሚዲያቸው ላይ መግለጻቸውን በመጥቀስ በትናንትናው ዕለት መረጃውን ወደ እናንተ አጋርቼ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑካን ቡድን በትናንትናው ዕለት አስመራ ዓለም አቀፍ አየር መንገድ ሲደርስ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በስፍራው በመገኘት አቀባበል አድርገውላቸዋል።
ኢትዮጵያን ከውጭና ከውስጥ ከፍተኛ ጫናዎች በበዙባት በዚህ ወቅት የጠቅላይ ሚኒስትር ዶክተር አብይ አህመድ የአስመራ ጉብኝት የኤርትራ የመከላከያ ሰራዊት በትግራይ ክልል ውስጥ የሰብአዊ መብት ጥሷል የሚል ወቀሳ በበረከተበትና የዜጎች ላይ የመብት ረገጣዎችን ይፈጽማል የሚሉ ክሶች እንዲሁም ደግሞ በኤርትራ ላይ ውስን የጉዞ ማዕቀብ ከአውሮፓ ህብረት በኩል ከቀረበበት ማግስት መሆኑንና የፕሬዝዳንት ኢሳያስና የጠቅላይ ሚኒስትር ዶክተር አብይ አህመድም ትብብር ከመቼውም ጊዜ በላይ አሁን ላይ አስፈላጊነቱን የሚያሳይ እንደሆነ የተገለጸ ሲሆን ሰሞኑን በኢትዮጵያ ቆይታ ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን ልዩ መልእክተኛ የሆኑት ክሪስ ኮንስ በቆይታቸው ለኢትዮጵያ መንግስት ባለስልጣናት በትግራይ ክልል ስለ ኤርትራ ወታደሮች እንቅስቃሴ በጋድ ወጥተው በአደባባይ እንዲናገሩ የኤርትራ ወታደሮችም ትግራይን ለቀው ቢወጡም በአካባቢው ምን አይነት የደህንነት ክፍተት ሊፈጠር እንደሚችል ይሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንንም እውነት በአደባባይ ለህዝቡና ለዓለም አቀፉ ማህበረሰብ በዲፕሎማሲያዊ ቋንቋ ሁኔታውን በማስመልከት ለፕሬዝዳንት ኢሳያስ አፈወርቂ ሁኔታውን እንዲያብራሩላቸው እንደመከሯቸው አንድ የውጭ ጉዳይ ሚኒስትር ምንጭ ተናግረዋል። የኤርትራ ወታደሮች ከትግራይ ክልል አልፎም በኢትዮጵያ ሱዳን አወዛጋቢ ድንበር አቅራቢያ ሰፍረዋል ሲል የተባበሩት መንግስታት ድርጅት ሪፖርት መግለጫ ያወጣ ሲሆን መግለጫውንም ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ወታደሮቹን በትግራይ ክልል መኖር ማመናቸውን ተከትሎ የወጣ መግለጫ ነው። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል በኤርትራ ወታደሮች ተፈጽሟል ያለውን በደል በመጥቀስና ያገኘውን መረጃ በማጣቀስ ይፋ ያደረገው መረጃ ከወጣ በኋላ ኤርትራ በኢትዮጵያ ሰብአዊ መብት ኮሚሽን ከጀርባ የመወጋት ያህል በደል ደርሶብኛል ስትል ቅሬታዋን አሰምታለች ሲል ለኤርትራ መንግስት ቅርብ እንደሆነ የተነገረለት ኤርትራን ፕሬስ ዘግቧል። እንደ ኤርትራን ፕሬስ ባወጣው መረጃ ከሆነ በቀድሞ የአምነስቲ ኢንተርናሽናል የበላይ አማካሪና በአፍሪካ ሂዩማን ራይትስ ዎች ይሰሩ የነበሩት ዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል የኤርትራ ወታደሮች በግፍ ጭፍጨፋ ማድረሳቸውንና የሰብአዊ መብትም ጥቃት መፈጸማቸውን በሚመለከት ያወጣው መረጃ በተለይም በአክሱም ጽዮን ቤተክርስቲያን ኤርትራውያን ወታደሮች አድርሰውታል የተባለው ጥቃት መሰረተ ቢስ እንደሆነ የገለጸ ሲሆን ይህንንም የሚያናፍሱት የህዝባዊ ወያኔ ሀርነት ትግራይ ህወሓት ሰዎች ናቸው። ከአካባቢው በትክክል መረጃ ለማግኘት መሞከር ጥሩ ነው ሲል ኤርትራን ፕሬስ ያወጣው መረጃ ያሳያል። ጦርነቱ ከተጀመረ ከቀናት በኋላ በቤተክርስቲያን ና መንፈሳዊ ክብረ በዓልም ሲፈጸም እንደነበር ያስታወሰው ኤርትራን ፕሬስ ከተለያዩ ሚዲያዎች የተገኘው ምስልም ቤተክርስቲያኒቱ በመልካም ሁኔታ ላይ እንደሆነች ነው ሲል ከሰሞኑ እየወጡ ያሉ መሰል የተሳሳቱና ከአይምሮ በላይ የሆኑ የተፈበረኩ የሐሰት ወንጀላዎች የህወሓት ወንጀለኛ ቡድን ለማገዝና ጊዜውንም ለማራዘም የሚያወጣቸው ነው ሲል ተችቷል። ኤርትራን ፕሬስ ምንም እንኳን ይህንን ይበል እንጂ ነገር ግን ከአካባቢው የሚወጡ መረጃዎችና ዓለም አቀፍ የሰብአዊ መብት ተሟጋቾችም ዓለም አቀፍ መገናኛ ብዙሃንም ይህ ትክክል እንደሆነና በአካባቢውም ተደጋጋሚ መረጃዎችን ማግኘታቸውን በተደጋጋሚ እየገለጹ ነው። በሌላ ዜና በአንዳንድ የኦሮሚያ ክልል አካባቢዎች የፍርድ ቤት ትዕዛዝ አይከበርም በሚል ለሚቀርቡ ወቀሳዎች የኦሮሚያ ክልልን ወክለው ምላሽ የሰጡት የኦሮሚያ ክልል የጸጥታ ቢሮ ኃላፊ ጅብሪል አህመድ ምክንያቶቹን በቅርበት መመርመር ያስፈልጋል ሲሉ አንድ ተጠርጣሪ በተለያዩ ወንጀሎች በተለያዩ ቦታዎችም ተጠርጥሮ ፍርድ ቤት ቢቀርብና ባንዱ ነጻ ቢባል ፖሊስ ግን የተጠረጠረበትን ሌላ ወንጀል እስኪያጣራ ድረስ ነጻ መሆኑን እስኪያረጋግጥም ግለሰብ ከእስር ላይ ፈታና ምርመራውም ሊቀጥል ይችላል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ባሳለፍነው ሳምንትም በኦሮሚያ ክልል አንዳንድ አካባቢዎች በፍርድ ቤት ነጻ የተባሉ ግለሰቦች በፖሊስ ከእስር አለመፈታታቸውን እንዳሳሰበው መግለጹን ተከትሎ ምላሽ የሰጡት አቶ ጅብሪል አክለው ፍርድ ቤቱ ትዕዛዝ ከሰጠ በኋላ የማይፈቱ ሰዎች በተለይም በግርግሩ ሰሞን በማረሚያ ቤቱ ችግር ምክንያት በርከት ብለው ነበር፣ ይህ ችግር ግን ተፈቷል ብለዋል። ከዚህ በተቃራኒው ግን በተለያዩ አካባቢዎች ወንጀል የፈጸሙ እስረኞችን ጉዳይ ማጣራት በማስፈለጉ በእስር ለማቆየት እንገደዳለን ያሉ ሲሆን በብዙዎችም ዘንድ እንደ ቀረ
ቅሬታ የሚነሳው የእስረኞችን አያያዝ በተመለከተ የሰጡት ምላሽ እስረኞቹን ለብቻ ለብቻ ወይም በነፍስ ወከፍ ለመያዝ አቅም የለንም ያለን ወቅታዊ አቅም በቡድን ተይዘው ውስንነት አለበት ሲሉ በቡድን ሆኖ ጉዳት የደረሰበት ሰው ካለ ለብቻ እንዲለይና ከጉዳቱ ካገገመ በኋላ እንዲመለስ ይደረጋል ብለዋል። በተጨማሪም በኦሮሚያ ክልል ፖሊስ ሰዎችን ካለ ፍርድ ቤት ትዕዛዝ እየወሰደ እያሰረ ነው በሚል የሚነሳው ቅሬታን በሚመለከትም ምላሽ የሰጡት ኃላፊው ፖሊስ ይህንን የሚያደርገው ቋሚ አድራሻ በሌላቸውና ከቦታ ቦታ እየተንቀሳቀሱ ጥቃት በሚፈጽሙ የኦነግ ሸኔ ታጣቂ አባላትና አመራሮች ላይ ነው ያሉ ሲሆን፣ በቅርቡ የአቶ ዳውድ ኢብሳ የሚመራው የኦነግ ቃል አቀባይ አቶ ቡቴ ኡርጌሳ በቡራዩ 3ኛ ፖሊስ ጣቢያ ያለ እስር ማዘዣ መታሰራቸውን በሚመለከትም ግለሰቡ ከሚፈጽመው ወንጀል የወንጀል ክብደትና የማምለጥ ስጋት አንጻር ለፖሊስ የተሰጠው ህገ መንግስታዊ እርምጃ ነው ብለዋል። ኃላፊው አክለውም በማንኛውም ፖለቲካ ፓርቲ አመራሩም ይሁን አባል እንደማንኛውም ግለሰብ ፖሊሳዊ ህግና አሰራሩ በሚፈቅደው መሰረት ምርመራ ሊደረግበት ይችላል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን የሰብአዊ መብት አማካሪ አቶ ኢማድ አብዱል ፈታን ስለ ጉዳዩ በሰጡት አስተያየት በተለያዩ አካባቢዎች ፍርድ ቤት ነፃ እንደሆኑ ነግሯቸው እንዲለቀቁ የተወሰነላቸው ነገር ግን ፖሊስ ያለቀቃቸው በየሚዲያው የምናውቃቸው ሌሎችን በርካታ የማናውቃቸው ግለሰቦችም አሉ ያሉ ሲሆን፣ እንደ ኮሚሽኑ ፍርድ ቤት ነፃ መሆናቸውን አምኖ መዝገባቸውን ዘግቶ የለቀቃቸውን ግለሰቦች በእስር ማቆየት ከፍተኛ የመብት መጋፋት ከመሆኑን ባሻገር የፍርድ ቤት ስርዓትን ህግና የህግ የበላይነትን መጣስ ነው ሲሉ በጉዳዩ ጣልቃ መግባት ያለባቸው አካላትም በአስቸኳይ ጣልቃ ገብተው በየአካባቢው ፍርድ ቤት ነፃ ናችሁ ያላቸውና እስካሁንም ድረስ በእስር እንዲቆዩ የተገደዱ እስረኞችን እንዲፈቱ እንጠይቃለን ብለዋል። በመጨረሻም ጎረቤት ኬንያ። ግዙፍ ከሚባሉ የአፍሪካ አየር መንገዶች መካከል አንዱ የሆነው የኬንያ አየር መንገድ በታሪኩ ከፍተኛ የተባለ ኪሳራ እንዳጋጠመው ተሰማ። ምንም እንኳን ለበርካታ አመታት በኪሳራ ውስጥ ሆኖ የሀገሩን ስም ሲያስጠራ የቆየው የኬንያ አየር መንገድ ባለፈው የፈረንጆቹ አመት ከፍተኛ የተባለለትን 332 ሚሊዮን የአሜሪካ ዶላር ኪሳራ ተመዝግቦበታል። የኬንያ አየር መንገድ ቀደም ባለው አመትም 118 ሚሊዮን ዶላር ኪሳራ የገጠመው መሆኑ የተሰማ ሲሆን የአሁኑ ግን እጅጉን ከፍተኛ ነው ተብሏል። ያጋጠመው ኪሳራ ከ2019 የፈረንጆቹ አመት ጋር ሲነጻጸር በ179% ሲያሻቅብ፣ ለኪሳራ በምክንያትነት የተቀመጠው የኮሮና ቫይረስ ኮቪድ-19 ምክንያት ዓለም አቀፍ በረራዎች እንዲቆሙ መደረጋቸው ነው ተብሏል። የኬንያ አየር መንገድ እንዳለው በኮሮና ቫይረስ ኮቪድ-19 ምክንያት የተጓዦች ቁጥር ወትሮ ከነበረው በ65.7% ሊቀንስ ችሏል። ይህም የ473 ሚሊዮን ዶላር ኪሳራ አስገብቶኛል ብሏል። የኬንያ አየር መንገድም ሊቀመንበር ማይክል ጆሴፍ የኮቪድ-19 ወረርሽኝ ማንም የገመተው አልነበረም፣ የአየር ትራንስፖርት ዘርፉ ላይ የሚያደርሰው ከፍተኛ ተጽዕኖ ለመጪዎቹ 2-3 ዓመታትም ሊቀጥል ይችላል ብለዋል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓቱ አጫጭር መረጃዎች ጋር አቤል ብርሃኑ የወይኗ ልጅ ነበርኩ። ስላደመጣችሁ እጅግ አድርጌ አመሰግናለሁ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ ቸር ያቆየን።